ቤተክርስቲያናችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ እንግዲህ ከዚህ በመቀጠል ክቡር አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ትምህርቱም ያስተምሩናል። ቀጥታ አሁን ወደ እሳቸው ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በመድኃኔዓለም ቸርነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። የዛሬው የትምህርታችን ርዕስ ሙሽራዬ ሆይ ነይ ከሊባኖስ መሐሌ መሐሌ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ የምናገኘው ኃይለ ቃል ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያም ከመወለዷ በፊት ከመምጣቷ በፊት የተነገረላት ትንቢት ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ከመወለዷ በፊት ነውር የለብሽም፣ እጅግ ውብ ነሽ፣ ፍቅርሽ ልብን ደስ ያሰኛል ይላል። ከእግዚአብሔር ጋር የምታስታርቅ አማላጅ ማለት አስታራቂ ማለት ነው። ስለዚህ ገና ከመወለዱ አስቀድሞ ሰውንና እግዚአብሔርን እንዴት እንደምታስታርቅ ተጽፎላታል። ነውርም እንደሌለባት ተጽፎላታል። ንጽሕት ቅድስት እንደሆነችም ተጽፎላታል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንግዲህ ጠቢቡ ሰለሞን ነው ይህንን መልእክት የጻፈው። ልብ በሉ። ቀዳሚያ ለጥበብ ፈሪሃ እግዚአብሔር ይላል። የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። ሰለሞን ሀብት፣ ንብረት፣ ስልጣን አይደለም የጠየቀው። ሰለሞን የጠየቀው እግዚአብሔር ሆይ ሁሉም ያንተ ነው፣ ስልጣኑ ያንተ ነው፣ ንብረቱ ያንተ ነው፣ ቤቱ ያንተ ነው፣ ሁሉ ያንተ ነው፣ ወርቁ ገንዘቡ ያንተ ነው፣ እኔ ካንተ የምለምነው ጥበብ ነው አለ። ክብር ለመድኃኔዓለም ይሁን። እነሆ እግዚአብሔርም በዓለም ላይ የተትረፈረፈ የታወቀና የተገለጸ ጥበብ ሰጠው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ሁልጊዜ ለምትጠይቁት ጥያቄ እግዚአብሔር ይሰጣል። አዎ ጥበብ ሰጠው። ከዛ በዚህ ጥበብ እግዚአብሔርን በማስተዋል በእግዚአብሔር ኃይልና ስልጣን በእግዚአብሔር ጥበብ የሄደው 5 መልእክቶችን ጽፏል። ከዚህ ውስጥ እንግዲህ ለእመቤታችን የተናገረው ነገር እህቴ ሙሽራ ነይ ከሊባኖስ ከአንበሶች መኖሪያ ከነብሮች መንደር ነይ አላት። ሐናና ኢያቄም በመንፈሳዊነታቸው በቅንነታቸው በጾማቸው በጸሎታቸው እግዚአብሔር የባረካቸው ሰዎች ናቸው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የሐናና የኢያቄም በረከትና ረድኤት በሁላችን ላይ ይደርብን። ሐና ራሷን ለእግዚአብሔር የሰጠች ሰው ናት። ኢያቄም የእግዚአብሔር አገልጋይ ነው። ራሳቸውን የሰጡ ሰዎች ናቸው። በቅንነት በመንፈሳዊነት የሚወዳደራቸው የለም። ሀብትም አላቸው፣ ንብረትም አላቸው፣ ሁሉን ሰጥቷቸዋል። ነገር ግን አንድ ነገር አጡ፣ ልጅ አጡ። አዎ ሰው ተጋብቶ 3 ነገር ይጠበቅበታል። አንደኛ ፍቅር፣ ሚስቱን መውደድ፣
ባሏን መውደድ ሁለተኛ ብዙ ተባዙ ምድርን ሙሏት ዘር ማግኘት ሶስተኛ መረዳዳት መተጋገዝ አንድ ከመሆን ሁለት መሆን ይሻላል ይላል መጽሐፍ ትዳር የሚያስፈልገው ለዚህ ነው ፍቅር ከሌለበት ትዳር ባዶ ነው ዘር ከሌለ ደግሞ ወልደው ካልሳሙ ከባድ ነው ሶስተኛው ደግሞ መረዳዳት መተጋገዝ አንቺ ትብስ አንተ ትብስ ተባብሎ መኖር እንዲቻል ይሄን ደግሞ እግዚአብሔር ያድርግልን አው ልመናቸው ጧት ማታ እንባቸውን ያፈሰሱ መቼ ትጎበኘናል መቼ ይቅርታ ምረት ይደረግልናል እያሉ እግዚአብሔርን ይጠይቁ ነበር አንድ ቀን እግዚአብሔር ጸሎታቸውን ሰማቸው ደስ ይበላችሁ ክብር ለመድኃኒዓለም እያንዳንዳችሁ አሁን በውስጣችሁ ብዙ ሀዘን ያለባችሁ ሰዎች አላችሁ በልጅ ጥያቄ በሀብት ጥያቄ በቤት ጥያቄ በተለያየ ነገር እምትጠይቁት እምትጸልዩበት ነገር አላችሁ በተራ እንደምናድግ ሁሉ በተራ ነው መጠየቅ ለምሳሌ አንድ ሰው ተማሪ ሆኖ ትምህርት ያንግለጽልኝ ብሎ ነው የሚጠይቀው ስለ ትምህርት ብቻ ነው የሚያስበው እግዚአብሔር ሆይ ትምህርት ያንግለጽልኝ አበርታኝ ያለ ስለ ትምህርት ነው የሚጠይቀው ትምህርቱን ሲጨርስ ደግሞ ስራ ስጠኝ ብሎ ነው የሚጠይቀው እግዚአብሔር ሆይ ተምሬያለሁ አስተምረኛል በዚህ በተማርኩት ትምህርት ስራ ስጠኝ ብሎ ነው የሚጠይቀው ስራ ሲይዝ ደግሞ ሚስት ስጠኝ ብሎ ነው የሚጠይቀው ባል ስጠኝ ብላ ነው የምጠይቀው ደግሞ ባልና ሚስቶቹ ደግሞ ሲጋቡ ልጅ ስጠኝ ብለው ነው የሚጠይቁት በተራ ነው ሁሉንም አንድ ያድርግልኝ ብሎ መጠየቅ እግዚአብሔርን ማስቸገር ያለ እድሜ መሄድ ነው ሐናና ኢያቄም አው ልመናቸውን ሰማቸው ከእርጅና በኋላ ሐና ጸነሰች ደስ ይበላችሁ እግዚአብሔር የተመሰገነ ሐና ጸነሰች ነገር ግን ይሄን ነገር እግዚአብሔር ለኔ አድርጎልኛል ብላ አው ተሸሽጋ ሳለች አጎቷ ሞቶ ሄዳ አጎቴ አጎቴ እያለች ስታለቅስ ያልጋውን ሸንኮራ ይላል ሄዳ ስትነካው ሙቱ ተነሳ ክብር ለመድኃኒዓለም ለሐና ሰገደላት ትወልጃለሽ ብሎ ተነስቶ የሰገደላት ያንን ሲናገር የሰሙ አይሁዶች ያን ለታ ቂም ያዙ ነኝ ሰዎች በእኛ ላይ ሊነግሱ አይደለ ብለው ቂም ያዙ ማለት ነው ልብ በሉ አንድ ከተወለደ ጀምሮ አይነ ስውር የሆነች ዘመድ ነበረቻት ሐና ጸነሰች ሲባል ተነስተ ሄዳ በእውነት ጸንሰሻል በእውነት አርግዘሻል እያለች ሆዷ እንዳሰስ ስታለ ሁለት አይኗ በራና ሐናን አየቻት ክብር ለመድኃኒዓለም ይሁን ቲ ሙታስ ነሳ እውር አበራ በተወለደ ጊዜ እንዴት ሊሆን ነው ስለዚህ ሐናና ኢያቄምን ማጥፋት አለብን መግደል አለብን ብለው ተማከሩ ማለት ነው እግዚአብሔር ከወዳጅ ጠላት ይሰውራችሁ ከለታት አንድ ቀን ቤቱን ከበቡ ማለት ነው ሐናና ኢያቄምን ለማጥፋት ማለት ነው ከዛ መልአኩ ቅዱስ ገብርኤል መጥቶ በሌሊት ወደ ሊባኖስ ተራራ ይዟቸው ሄደ ደስ ይበላችሁ ክብር ለመድኃኒዓለም ተራራ እንግዲህ የመንግስተ ሰማያት ምሳሌ ነው የወንጌል ምሳሌ ነው የቤተ ክርስቲያን ምሳሌ ነው ታላላቅ ስራዎችን ሰርቷል እግዚአብሔር በተራራዎች ላይ ከሲና ተራራ ጀምሮ እስከ ደብረ ታቦር ድረስ እስከ ቀራንዮ ተራራ ድረስ ታላላቅ ስራዎች ተሰሩበት ነው ድንግል ማርያምም ከዚህ ባንዱ ተራራ መወለድ ስለነበረባት እነሆ ቅዱስ ገብርኤል ሐናና ኢያቄምን በሌሊት እየመራ ሊባኖስ አንበሳና ነብር ባለበት ተራራ ላይ አደረሳቸው ደስ ይበላችሁ ክብር ለመድኃኒዓለም አዎ ለዚህ ነው እህቴ ሙሽራ ነይ ከሊባኖስ ያለ ግንቦት አንድ ቀን ድንግል
ማርያም ከፀሐይ ሰባት እጅ አብርታ ተወለደች። ደስ ይበላችሁ። በሊባኖስ ተራራ እግዚአብሔር የተመሰገነ ይሁን። ከግንቦት አንድ ቀን እስከ ግንቦት ሰባት ቀን በዛ በሊባኖስ ተራራ ታላቅ የብርሃን አምድ ተተክሎ ያንን ዙሪያውን የብርሃኑን አምድ እያዩ ዙሪያውን የነበሩ ሰዎች ቂጣውንም ቆሎውንም ንፍሮውንም ቤት ያፈራው እያያዙ ወደዛ ተራራ ይወጡ ነበር። ልብ በል ዛሬ ዳቦ ቆርሰን ቀጤማ ጎዝጉዘን ንፍሮ ቀቅለን የእመቤታችንን ልደት እንደምናከብር ሁሉ ግንቦት አንድ ቀን ብቻ አይደለም ከአመት እስከ አመት ድረስ እህቴ ሙሽራ ከኔ ጋር ነይ ነው ያ መሐሌ መሐሌ ዘሰሎሞን ምዕራፍ 6 ቁጥር 9 ላይ ያለው ርግቤ መደምደሚያዬ አንዲት ናት ለወላጆቿ የተመረጠች ለእናቷም አንዲት ናት ሐና የወለደችው አንድ ነው። ይቺ እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይ የጠራች የምታስፈራ ይቺ ማናት ይላል ክብር ለመድኃኔዓለም። ድንግል ማርያም ናት ክብር ለመድኃኔዓለም። አዎ ሶስት ነገር ተቀምጦላታል። ልብ በሉ እንደ ማለዳ ፀሐይ የምትጎበኝ ጌታ ኢየሱስ ክርስቶስ የዓለም ብርሃን ነው። ያን የዓለም ብርሃን የወለደችው ደግሞ ድንግል ማርያም ናት ክብር ለመድኃኔዓለም። እንደ ማለዳ ፀሐይ የምትጎበኝ አለ። አንደኛው እሱ ነው የምትጎበኝ። እንደ ጨረቃ የተዋበች የማታቃጥል ግን ጨለማ ያልሆነ የለሰለሰች ያቺ እንደ ፀሐይ የጠራች ድንግል ማርያም ይህች ናት ክብር ለመድኃኔዓለም። አዎ አስቀድሞ ኢሳይያስ እንዲህ ብሎ ትንቢት ተናገረላት። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ድንግል በሉስቲ በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች ክብር ለመድኃኔዓለም ስሙንም አማኑኤል ትይዋለሽ። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ደስ ይበላችሁ ክብር ለመድኃኔዓለም። አማኑኤል ማለት ትርጉሙ እግዚአብሔር ከኛ ጋር ሆነ ማለት ነው። ይህንን አስቀድሞ ኢሳይያስ ተናገረለን። ሌላው ደግሞ ስለ ዘላለማዊ ድንግልናዋ ሕዝቅኤል የሚባል ነቢይ ተናገረለን። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምራችሁ አንብቡት። እንዲህ ይላል ወደ መቅደሱ በር አመጣኛል። መቅደስ የተባለች ቅድስት ድንግል ማርያም ናት። ተዘግቶ ነበረ። ያ የድንግል ማርያም ልጅ ኢየሱስ ክርስቶስ ሳይከፍተው ገባ፣ ሳይከፍተውም ወጣ። የእስራኤል አምላክ እግዚአብሔር ገብቶበታልና ለዘላለም ተዘግቶ ይኖራል አለ ክብር ለመድኃኔዓለም። ሳይከፍተው ገባ ማኅተመ ድንግልናዋ ነው። ሳይከፍተው ወጣ ማኅተመ ድንግልናዋ ነው። የእስራኤል አምላክ እግዚአብሔር ገብቶበታል፣ ማንም አይገባበትም። ዘላለማዊ ድንግል ናት የእኛ እናት ክብር ለመድኃኔዓለም ለዘላለም። ለዚህ ነው እንግዲህ እንደ ፀሐይ የጠራች የምታስፈራ። ሌላው ቅዱስ ገብርኤል እችን ድንግል በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምረን ስንመለከት እንዲህ የሚል እናገኛለን። ወደ ናዝሬት ከተማ ወደ ገሊላ ምድር መልአኩ ቅዱስ ገብርኤል መጣ፣ ወደ አንዲት ድንግል ገባ፣ የድንግሊቱም ስም ማርያም ነበር ይላል ክብር ለመድኃኔዓለም ይሁን። ይሄ አዲስ ኪዳን ስሟን በብሉይ ኪዳን ጽዮን ትባላለች፣ በአዲስ ኪዳን ደግሞ ማርያም ትባላለች። ማርያም ማለት የእግዚአብሔር ስጦታ ማለት ነው። ደስ ይበላችሁ ክብር ለመድኃኔዓለም። ሐናና ኢያቄም ልጃቸውን ካገኙ በኋላ ማርያም አሏት።
በመጽሐፍ ቅዱስ ውስጥ የጌታ እናት ማርያም ተለይታ ተጽፋለች ክብለ መድኃኒዓለም እሷና ልጇ አይለኝ እንዲህ ነበር ያላት ቅዱስ ገብርኤል ገብቶ ወደ አንዲት ድንግል ገባ የድንግሊቱም ስም ማርያም ነበር አለና ጸጋ የሞላብሽ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና ደስ ይበልሻል ክብለ መድኃኒዓለም አያ በእግዚአብሔር ፊት ጸጋ አግኝተሻል ገና ከመወለዷ በፊት በእግዚአብሔር ፊት ጸጋ አግኝታለች። መሐር ወልዴ ወተዘከር ኪዳኔ እያለች እኔንና እናንተን ከእግዚአብሔር ጋር ለማስታረቅ ጸጋውን አግኝታለች። ልበ አምላክ ዳዊት ከሺህ ዓመት በፊት በመዝሙር 44 ቁጥር 9 ላይ እንዲህ ብሎ ነገረ። አዎ ልጄ ሆይ ስሚ፣ ጆሮሽን አዘንብይ፣ የአባትሽን ቤትና የወገንሽን ቤት እርሺ፣ ጌታ ውበትሽን ወዷል አላት። ክብር ለመድኃኒዓለም። አንቺ የዚህ ዓለም ሰው አይደለሽም፣ ስለዚህ እናት አባትሽ እስኪጠግቡሽ ድረስ 3 ዓመት ትኖሪያለሽ፣ ከ3 ዓመት በኋላ የእግዚአብሔር ነሽ አለና በ3 ዓመቷ ቤተ መቅደስ ገባሽ። ክብር ለመድኃኒዓለም። ከመላእክት ጋር 12 ዓመት በቤተ መቅደስ ኖረች። ክብር ለመድኃኒዓለም ይሁን። ምን አይነት ሰው ናት? እየትስ ትኖራለች? እንዲህ አይነት ውበት ምን አይነት ናት እያሉ ያደንቋት ነበር እዛ ሊባኖስ። እነሆ ምግቧን ከሰማይ መልአኩ ፋኑኤል እየመገባት መላእክት እያረጋጓት 12 ዓመት በቤተ መቅደስ ደስ ይበላት። ክብር ለመድኃኒዓለም ከመላእክት ጋር እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ስለዚህ ነው በእግዚአብሔር ፊት ጸጋን አግኝተሻልና ደስ ይበልሽ፣ አትፍሪ። እነሆ ዓለሙን ከእግዚአብሔር ጋር ታስታርቂያለሽ፣ ታማልጃለሽ። ምልጃሽ ከምድር እስከ ሰማይ የደረሰ ነው፣ አስታራቂ ናት። ለዚህ ነው ንግሥቲቱ በቀኝህ ትቆማለች አለ ልበ አምላክ ዳዊት። ወርቀ ዘቦ ለብሳ ተከናንባና ተጎናጽፋ። ወገኖቼ ወርቀ ዘቦ የተባለ የሃይማኖት ልብስ ነው፣ የሃይማኖት ካባ ነው። እግዚአብሔር የሚወደውን ሃይማኖት ያለ ጥርጥር ሙሉ ሆና ይዛ ተገኝታለች። ድንግል እኮ የኛ ወገን ናት። የመላእክትን ዘር አልነሳም ይላል። ከመላእክት አይደለም የተገኘችው፣ ከእኔና ከእናንተ ነው የተገኘችው። የሐናና የኢያቄም ልጅ ናት። ደስ ይበላችሁ። ክብር ለመድኃኒዓለም። እናቶች፣ አባቶች፣ እህቶች፣ ወንድሞች ሁላችሁም እግዚአብሔር ቢፈቅድላችሁ የእሷን አርአያ ምሳሌ ተከተሉ። እህቴ ሙሽራ በል ውስጥ ነይ ከሊባኖስ ላስተማረን፣ ለመከረን፣ ለገሰጸን እስከዚችም ሰዓት ላደረሰን ለልዑል አምላካችን ክብር ምስጋና ይድረሰው። እዚህ ቅድስት ቤተ ክርስቲያን መጥተው ያስተማሩን፣ የመከሩን፣ የገሰጹን ለመምህራችን ቃልዎት ያሰማልን፣ ቃልዎት ያሰማልን። እግዚአብሔር አምላክ ጸጋውና በረከቱን ያድልልን። እግዚአብሔርን አመስግኑላቸው። ከፍ አድርጋችሁ ወገኖች፣ ወገኖች ይህንን በረከት አናገኝም ነበረ። ግድ የላችሁ፣ ልባችን አይሸወድ፣ ስጋዊ ነገር አያሸንፈን። ቀን ሙሉ ብንዘምርም እኛ ጸጋ እናገኛለን እንጂ እግዚአብሔር ምንም የሚቀነስበት ነገር የለም። ዛሬ የእግዚአብሔር ቀን ናት እኮ የእመቤታችን ነው። ያለ እመቤታችን እኮ መዳን የለም። አባታችን ቅድም በሚገባ ነው ያስተማር። ንጽሕት ቅድስት ናት። የእሷን በረከት ነው ይዘን ይሄድ ነው። ስለዚህ ወገኖች አንዳንድ ጊዜ ወደዚች ቅድስት ቤተክርስቲያን ስንመጣ አንቸኩል፣ ረጋ ብለን ቃሉን ሰምጠን በረከቱን ይዘን እንሄዳለንና እግዚአብሔር አምላካችን ከሁላችን ጋር ይሁን። እግዚአብሔር አምላካችን ሀገራችን ሰላም ያደርግልን። አቤቱ ልዑለ ባሕሪ አምላካችን እግዚአብሔር ሆይ በዚህ ቅዱስ ስፍራ በቸርነትህ በምሕረትህ ሰብስበህ ለዚህ ሰዓትና ለዚህ ቀን ያደረስከን አምላካችን ሆይ ክብርና ምስጋና ላንተ ይሁን። እመቤታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን ታሳድርብን።
እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም ያደርግልን፣ የታመሙት ወገኖቻችን ይፈውስልን፣ የታሰሩትንም እግዚአብሔር ያስፈታልን። በአልጋ ቁራኛ በደዌ ዳኛ በየሆስፒታሉ በየጸበሉ ያሉት ወገኖቻችን እግዚአብሔር በቸርነቱ ይፈውስልን። ከቅዱሳን በረከት ረድኤት ያሳትፈን። አባታችን ሆይ ዓይናችን ነሽ ማርያም፣ አንቺን ዓይን ኩብን የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁን? በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የቅኝት መርሃ ግብራችንን ይዘን ቀረብን። በዛሬው የቅኝት መርሃ ግብራችን የምንመለከተው በአዲስ አበባ ሀገረ ስብከት የኮተቤ መካነ ቅዱሳን ቅዱስ ኢያቄም ወሐና ቤተክርስቲያን የውስጥና የውጭ ድሳትን እንዲሁም በቤተክርስቲያኗ ዙሪያ ያሉ ስራዎችን እየተዟዟርን በጥቂቱ የምናስቃኛችሁ ይሆናል። አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ሰላም ተክሌ ግዛቸው የኮተቤ መካነ ቅዱሳን ኢያቄም ወሐና አስተዳዳሪ ነኝ። እሺ አባታችን፣ ይሄ እንግዲህ አውደ ምሕረት ዋናው የቤተክርስቲያናችን አውደ ምሕረት የዕለት ተዕለት የወንጌል አገልግሎት የሚሰጥበት አውደ ምሕረት ነው። አሁን እንግዲህ እናታችን ቅድስት ሐና ከዚህ ስናወጣ ላይ ቅድስት ሥላሴ ነው ያለው። ስለዚህ በመቃረቢያነት የሚያገለግለው የቅድስት ሥላሴ ቤተክርስቲያን ነው። ወደፊት የሥላሴ ቤተክርስቲያን ምንድነው አሰበው? የሥላሴ ቤተክርስቲያን እንግዲህ ወደፊት የሚታሰበው ይሄን እንደጨረስንና አንዳንድ ጊዜ የማይሰጡ ስራዎች አሉ፣ እነሱን እንደጨረስን ለምሳሌ ጊዜ የማይሰጥ አሁን ትምህርት ቤት አለ። ቤተክርስቲያን መስራት ያለባት ከወቅቱ ጋር ለመሄድ የትምህርት ቤት ስራ እሱን እንዳጠናቀቅን። ቦታ አላችሁ? የትምህርት ቤት ቦታ ተቀምጦ ዲዛይኑ ወጥቶ ግንባታ ፈቃዱ ሁሉ ነገር ተጠናቆ የተቀመጠ ቦታ አለ። ከስንት ክፍል እስከ ስንት? ከአንደኛ እስከ ስምንተኛ ድረስ። ከአንደኛ እስከ ስምንተኛ? በጣም ቆንጆ ነው። ይሄ የድሮው ህንፃ ምንም በግድግዳው ላይ የተነካ ነገር የለውም? ይሄ እንግዲህ በድሮ ይሄ ቆርቆሮ ነበረ። አሁን እነኚህ እንግዲህ ዙሪያውን ማለት ነው፣ ዙሪያውን ቆርቆሮ ነበረ። እዚህ ጋር ሆኖ ያኛው የላይኛው ዶሙ አይታይም ነበር። አሁን ይሄ እንዳለ ነው። ኮሎኑ እንዳዲስ ነው የሰራ ነው፣ ማስቀደሻ ነው። ስለዚህ ከዚያ ጋር የሚመጡ ስዕሎች ይኖራሉ፣ እዚያ ጋር የማይካተቱ ስዕሎች፣ የሚገናኙ ስዕሎች ይኖራሉ። ይሄ እንግዲህ አሁን የላይኛው አልቋል። ይሄ እንጨት ስላልተነሳ ነው አብዛኛው አሁን የስዕል ስራው። ዶም አልነበረም በፊት። ይሄ ዶም አልነበረም፣ ቆርቆሮ ነው። በቆርቆሮ ነው። አዎ፣ የዚህ ቤተክርስቲያን እድሳት ዋናውን የሚያስፈልገው የላይኛው ቆርቆሮ ስለነበረ ኮርኒሱን ሲሰሩት በእንትን ነው የሰሩት፣ ሽቦ ላይ አድርገው ሽቦ ላይ ነው ልስትን ያደረጉት የነበሩ አባቶች። እንግዲህ ለ20 ዓመት ያክል አገልግሎት ሰጥቷል። በጣም ሁለት ጣራ። ስለዚህ ተጠናቋል ማለት ነው። ይሄ ተጠናቋል፣ ስዕሉ አሁን ተጠናቋል። ይሄንን አንዳንድ ነገሮች እየሰሩ ነው። ልክ እሱ እንዳለቀ ወደ ታች እንወርዳለን ማለት ነው። ቤተ መቅደሱ አንድ ቤተ መቅደስ ብቻ ነበር የነበረው። አሁን ግን ሙሉ ለሙሉ አፍርሰን ይሄንን ደረጃውን አስተካክለን 3 መንበር 3 ቤተ መቅደስ በአንድ ቤተ ክርስቲያን ላይ አድርገን ትልቁ ስራ የተሰራው ይሄ ነው። ዋናው የምንለው እንግዲህ ይሄ ነው። ዋናው መንበር እዚህ ላይ ነው። ዋናው ትልቁ መንበር ይሄ ነው። ቀጥሎ ግራና ቀኝ 2 መንበሮች ይኖራሉ። 3 መንበር ነው። መንበሩም አልቋል። ቤተ መቅደሱ መጀመሪያ እንደዚህ አልነበረም። እንደገና እንደ አዲስ ነው ሁሉ ነገር የተሰራ። ወደ ፎቁ የምንወጣው በዚህ ጀርባ ነው። የቤተ መቅደሱ በር የምስራቅ በር ከዚህ ወጥቶ እንዲዞር ነው እንግዲህ። እንደዚህ ያው ታውቱ እንዲዞር ወደ ቤተልሔም በውስጥ ይሄው ደረጃ አለ። ወደዛ መሄጃው የካህናት መግቢያ ማለት ነው። እዚህ ላይ ባለሙያዎች፣ መሐንዲሶች፣ ብዙ የቤተክርስቲያን ልጆች የራሳቸውን አስተዋጽኦ ያደረጉበት ይሄ ነው። ይሄ ጣራ ነበር፣ ቆርቆሮ ነበር። ሶስተኛ ከላይ እንዳለ ሁለተኛው ይሄ ነው፣ ሶስተኛው ጣራ ይሄ ነው። ይሄ የሚያገለግለው ለክብረ በዓል ታቦቱ ዑደት የሚያደርግበት ቦታ ነው። ከዚያ በተረፈ ይሄ እንግዲህ መናፈሻ ነው፣ የትምህርት ቤት ቦታ። አሁን ለምሳሌ ወሎት ይሄ ዛፉ እዚህ ውስጥ ነው። ከአንድ እስከ 8 ይችላል ብለን ፕላን ያዘጋጀ ነው። ይሄኛ ቦታ ነው። መኪና ፓርኪንግ በጀርባ በኩል እሱም ተለይቶለታል፣ ቦታው ታውቋል። እዚያ የሚያቆሙበት ተስተካክሏል። ታች እዚህ አሁን ስንገባ ከዋናው በር በስተቀኝ በኩል እንዲገባ ብለን የሰንበት ትምህርት ቤት አዳራሽ የመሰረት ድንጋይ አስቀምጠናል።
ግራውንዱን ያው ለተለያየ ገቢ ቤተክርስቲያን አመታገኝበት ሌላውን ደግሞ ለሰንበት ትምህርት ቤት አገልግሎት የሚውል ቤተልሔም እንግዲህ መሄጃ በዚህ ያለው እዚህ ጋር ነው የሚሰራው። አንድ ሰው እንግዲህ ይሰራዋል ብለን ተስፋ እናደርጋለን። ስካውን ድረስ ምን ገለገለው እዚችኛው ላይ ነው ንጻ ቤተክርስቲያኑ የከቀደመ በኋላ ተያይዞ አብሮ የሚሰራ ነገር ይኖራል። እንግዲህ በመጨረሻም ያው የጠበሉ ጉዳይ በዚህ ውስጥ ከዚህ ውስጥ ይወጣል። ምእመና ነው እየዳነበት ያለው እዚያ ውስጥ ነው። ይቺ ነች አሁን እንግዲህ የመጀመሪያው የላይኛው ዶም ቆርቆሮ ነበርች ወደ ዶም የቀየራቸው። አዎ ቀጥሎም ያለው ቆርቆሮ ነበር። አሁን ያ ሙሉ ለሙሉ ዶም ይሰራ። ይሄ መካነ መቃብር ቦታ ነው። ዛፉ እስከላይ ድረስ ይወሉት አጥረን ጨርሰናል። ይሄ እስከታች ድረስ የቤተክርስቲያኑ ይዞታ ቦታ ነው። እቺ ህንጻ ቤተክርስቲያን እንዳለቀች አሁን ቀጥሎ ቤተክርስቲያን የምትጠቀምበት ትምህርት ቤትም ከኔሊክም ዳቦ ቤትም ቤተክርስቲያን የሚጠቀምበት። በመቀጠልም የቤተክርስቲያኗ አመሰራረትና በማን እንደተመሰረተ እናስቃኛችሁ። አመሰራታቱ ለዚህ ቦታ በዚህ አካባቢ ያሉት ሳልተ መረት ነበረ አጥቢያቸው ነበረ ከታች ሰለላቀ ከፍ እንዲያደርጉ እነዚህ ይስማማሉ። ከዛ ወዲያ እንደገና ይሄንን ቤተክርስቲያን ለመመስረት ተነሳሱ። በተነሳሱበት ጊዜ እግዚአብሔር ጥበብ ነው አፈን ውስጥ ነው ነበርና ሳቸው 66ቱ ሚኒስትሮች ታስረው እንትን ሲሉ አንዱም ሳቸው ነበር አሁንም ነበርና ሌሊት በራይ ጠየም ሴትዮ አይዞ በላ ትላቸዋለች። ከዚያ በኋላ ራይተው ያቀምናናን መትከል አለብኝ ብለው ቦታ ፍለጋ ደለለ ቦታ ሲፈልጉ ሰው እግዚአብሔር ጥበብ ነውና እነዚህን ሰዎች እዚህ ያሉትን እናሳቸውን አገናኙዋቸው። ምክንያቱም እዚያ ሆኖ እነሱ ባፈን ውስጥ ጥበቡና እዚያ ተመሰረተ። ብፁዕ ወቅዱስ አቡነ ተክለ ሃይማኖት ናቸው የባረኩት እሳቸው ናቸው የባረኩትን መሰረት ያስቀመጡትም። አዎ እንዴት ነበር እሳቸው ለመባረክ መጡ? እዛ ነው የነበረችና መንገዶ የእንጨት ካለበት ላይ ነበረች። ከዛ ነበር መቃኛው። አዎ መቃኛው እዛ ነበርና ባርከው ታቦቱ እንደገባ ወደዚህ የዚህ ካባ ነበረ የመሰረቱ ድንጋይ ወጣበት። ይሄ እንደመቼም ጻጸዶ ልዩ ነበረሽ ተማዛው ለላ ነበር እዚህ ቦታ ሲደርሱ እግዚአብሔር ፈቃዱ ቢሆን ይህንን ቤተክርስቲያኑን ትልቁን የምንሰራ ከዚህ ነውና ይባርኩልን አሏቸው። ሳደመን ይህን ባረኩና ሄዱ። ከዚያ በኋላ ሄደው እሳቸው የቦታው ስያሜ ምስራቀ ፀሐይ ይባል ነበረው ኮሚቴዎቹ አቀረቡ። ሄደው እዛን ጊዜ እንዳጋጣሚ ነው የምትጀንበንና እሳቸው አረ እንደዚህ አይደለም አሉና እንትናቸው ከጠረጴዛቸው ላይ መስቀላቸውን እንደዚህ አድርገው ምስራቀ ፀሐይ አይደለም መካነ ቅዱሳን ብለነዋል። እሳቸው ስለዚህ ቦታ በጣም ትንብት ተናግረውበታል። የሆነ ፈተና አለበት በኋላው ግን ከአዲስ አበባ አራት በላይ ተሆናለችው ነው። ስለዚህ በመላው ዓለም ሆናችሁ የማማ ሚዲያን የምትከታተሉ ሁላችሁ የእናታችን የቅድስት ድንግል ማርያም እናት የቅድስት ሐና የእናታችን የቅድስት ድንግል ማርያም አባት የቅዱስ ኢያቄም ቤተ መቅደስ እድሳት ላይ ነው ያለ ነው። እዚህ ብዙ ተአምራት ይደረጋል። የቅዱስ ሩፋኤል ጠበል አለ። እንዲሁም የራሷ የቅድስት ሐና ጠበል ከመንበሩ ስር ነው የሚፈልቀው። ብዙ ተአምራት የሚደረግበት ቦታ ነው። እየመጣችሁ እንድትባረኩ እናሳስባለን። የእናታችን የቅድስት ሐና የአባታችን የቅዱስ ኢያቄም ቤተ መቅደስ ለ20 ዓመት ካገለገለ በኋላ ፍሳሽ በማምጣቱ ምክንያት ግድ ወደ እድሳት መግባት በጊዜው ግድ ብሎ ኮሚቴ ተዋቅሮ እየተሰራ ለ2 ዓመታት ቆይቷል። አሁን ወደ ፍጻሜው የደረሰበት ደረጃ ላይ ደርሷል። በእያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በሀገራችን በኢትዮጵያ አሁን የማናየው ከአባቶቻችን ያልወረስነው አንበን ያልተረዳነው የመለያየትን መንፈስ እግዚአብሔር አስወግዶ የአንድነትን መልካም የሆነው መንፈስ በውስጣችን አሳድሮ ተከባብረን እግዚአብሔርን እያመለክን የምንኖርባት ሀገራችን ኢትዮጵያን እንዲጠብቅልን የሁላችንም ጸሎት ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን።
የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን የዛሬውን የቅኝት መርሃ ግብራችንን በዚሁ አጠናቀቅን። በቀጣይ በሌላ መርሃ ግብር እስከምንገናኝ ቸር ያቆየን።